የደሴ ከተማና አካባቢዋ እንግዲህ በተለይ ደግሞ ደሴ ከተማ ፍጹም ሰላማዊ በሆነ እንቅስቃሴ ውስጥ ነው የምትገኘው። እንግዲህ የፋና ብሮድካስቲንግ ኮርፖሬት እዚህ ደሴና ደሴ አካባቢ ላይ በመገኘት የተለያዩ መረጃዎችን እያደረሰ እንደሆነ እንግዲህ በሰሞኑ በምንልካቸው የተለያዩ መረጃዎች ማረጋገጥ ይቻላል። እንግዲህ በዚህም ደግሞ ሰላማዊ የሆነ እንቅስቃሴ በከተማዋ ላይ እየተደረገ መሆኑን በተጨባጭ ለማሳየት ጥረት ስናደርግ ቆይተናል። ዛሬም የምንገኘው ደሴ ከተማ ላይ ነው። ነገር ግን አሸባሪው ህወሓት በተለያዩ አማራጮችና በተለያዩ አጋጣሚዎች ደሴ ከተማ በተረጋጋ ሁኔታ ውስጥ ሳይሆን በጣም በተረበሸ ሰላማዊ ባልሆነ መልኩ ወጣቱም ደግሞ እጅና እግሩን አጣጥፎ እንደተቀመጠ አይነት በሚያሳይ መልኩ ሲናገሩ ሲገልጹ እንሰማለን። ነገር ግን የደሴ ወጣትም የደሴ አመራርም የደሴ ማህበረሰብም ጭምር በጥምረት በመሆን ከተማውን እየጠበቀ ሰላማዊ እንቅስቃሴ እያደረገ ነው። እንደምትመለከቱት ከጀርባዬ ላይ ሰው እንቅስቃሴ እያደረገ ነው። በጎዳናው ላይ ሱቆች ተከፍተዋል። የንግድ እንቅስቃሴውም እየተደረገ ነው። እንደ ወትሮው ሁሉ ሰላማዊ የሆነ እንቅስቃሴ ነው እየተደረገ የሚገኘው። እንግዲህ እዚህ አጠገቤ ላይ ደግሞ የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል አሊ እዚህ ይገኛሉ። በተጨባጭ ደሴ ከተማ ከሰሞኑ ጀምሮ አሁንም በምን አይነት ሁኔታ ውስጥ ነው የምትገኘው የሚለውን ለእርሳቸው ጥያቄውን አቀርባለሁ። ምላሹን እንዲሰጡኝ እሳቸውን ጋብዛለሁኝ። አመሰግናለሁ። ያው ደሴ ከተማ እንዳያችሁት ፍጹም ሰላማዊ ነው። ከተማችን በአሁኑ ሰዓት በተለይ በወጣቶች፣ በጸጥታ መዋቅራችን፣ በህዝቡ፣ በአመራሩ በአጠቃላይ እንቅስቃሴ በአሁኑ ሰዓት ከተማችን ፍጹም ሰላም ናት ብሎ መውሰድ ይቻላል። ይሄ እንግዲህ የመጣው በአጠቃላይ በከተማችን ባደረግናቸው የተለያዩ እንቅስቃሴዎችና ስራዎች ነው። በተለይ አሸባሪው ኃይል ደሴ ከተማን በከባድ መሳሪያ በመምታት ለማሸበር ከፍተኛ ጥረት እያደረገ ቢሆንም የደሴ ከተማ ህዝብ ይህም ባለማዳመጥ አመራራችን፣ ጸጥታ መዋቅራችን ከመከላከያ ሰራዊትና ከልዩ ኃይል ከሚሊሻ ከፋኖ ጋር በመሆን በከፍተኛ ሁኔታ ደጀን ከደጀንነት እስከ ግንባር ድረስ በመሄድ ሰፊ ስራ እየሰራ ያለበት ሁኔታ ነውና ከተማችን በዚህ ሰዓት የነበራትን ጤናማ እንቅስቃሴ በተለይ አገልግሎት ሰጭ ተቋማትም ጭምር በተገቢ መንገድ አገልግሎት እየሰጡ ያሉበት ሁኔታ ስላለ ከተማችን ፍጹም ሰላም ናት ብሎ መውሰድ ይቻላል። ከዛ ውጭ እንግዲህ የደሴ ከተማ ወጣት የደሴ ከተማ ማህበረሰብ ለሰራዊቱ ደጀንነቱን እያረጋገጠ ነው የሚገኘው። ከተማውን ከመጠበቅ ተደራጅቶ ከመጠበቅ ባለፈም ለሰራዊቱ ስንቅ እያቀበለ ስንቅ እየሰጠ ነው የሚገኘው እና ከዚህ አንጻርስ የደሴ ከተማ ወጣት በተግባር እየሰራ ያለው ስራ ምንድን ነው? እንግዲህ የከተማችን ወጣቶች በተለያየ አደረጃጀት ውስጥ ገብተው የተለያዩ ስራዎች እየሰሩ ነው። የከተማችን ወጣቶች ከአሁን በፊት ከሚሰሩት በላይ በተለይ ለመከላከያ ሰራዊታችን፣ ለልዩ ኃይል፣ ለፋኖና ለሚሊሻ ኃይላችን ደጀን ከመሆን ጀምረው ቅድም እንዳልነው የተለያዩ የሎጂስቲክ ማቴሪያሎችንም ጭምር ውሃ፣ እንጀራ፣ የተለያዩ ነገሮችን ይዘው በመሄድ ማህበረሰቡን እያስተባበሩ መከላከያ ሰራዊቱ ትኩስ ምግብ እንዲበላ እያደረጉ ያሉበት ሁኔታ ነው ያለው። ከዛም ባሻገር የመከላከያ ሰራዊት በሚያሰማራቸው ሁሉ በመሰማራት በርካታ ተጋድሎ እየሰሩ ያሉበት ሁኔታ ነው ያለው። ብዙ ወጣቶች መስዋዕትነት ለመክፈል የተዘጋጁበትና መስዋዕትነትን በመክፈል ላይ ያሉ በመሆናቸው ትልቅ ጀብዱ እየሰሩ ያሉበት ትልቅ ታሪክ እየጻፉ ያሉበት ሁኔታ ነው ያለው። እንዳያችሁት ሰሞኑን ሰፊ እንቅስቃሴ ሲያደርጉ ቆይተዋል። ዛሬ ደግሞ በተለየ መንገድ ከጎንደር ፋኖ ከጎጃም ፋኖ ጋር በመሆን ሰፊ የሆነ እንቅስቃሴ አድርገዋል፣ ንቅናቄ ፈጥረዋል። በአሁኑ ሰዓትም አብዛኛው ወጣታችን ተደራጅቶ በተለያዩ ግንባሮች የተለያዩ ስራዎችን እየሰራ ነው። መከላከያ ባሰማራበት ሁሉ እየሰራ ያለበት ሁኔታ ነው ያለው። የአካባቢን የውስጥ ጸጥታና ደህንነትም ከመጠበቅ አኳያ ሰፊ ስራ እየሰሩ ያሉበት ሁኔታ፣ ሌት ተቀን እየሰሩ ነው። እውነት ለመናገር መኝታ የሚባል እንቅልፍ የሚባል አያምንንም ብለው ህዝባቸውን ሲጠብቁ ነው የሚያድሩት። ጸጉረ ልውጥን በየቀኑ እየያዙ ነው ያሉት። በተለይ ይህ አሸባሪ ኃይል ከተማውን ለማሸበር የሚያደርጉትን ጥረቶች አስተኳሾችን በመያዝ ሰፊ የሆነ ስራ እየሰራ ያለበት ሁኔታ ነው ያለው። አሸባሪ ኃይል አልተሳካለትም ማለት ይቻላል። ሁለት ሶስት ጊዜ ከተማችን ላይ ከባድ መሳሪያ የጣለ ቢሆንም እነዚህን አስተኳሶች እጅ ከፍንጅ በመያዝ ወደ ማረሚያ ቤት፣ ወደ ፖሊስ ጣቢያ በማምጣት በኩል ሰፊ ስራ እየሰሩ ያሉበት ሁኔታ ነውና የከተማችን ወጣቶች እየሰሩ ያሉት ስራ እውነት ለመናገር የበለጠ ታሪክ እየሰሩ እንደሆነ የሚያሳይ ስለሆነ በርካታ ስራዎችን እየሰሩ ነውና ይህንን አጠናክረው እንዲቀጥሉ ነው አደራ የምንለው። አመሰግናለሁ።